ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ዕለታዊ ዜናችን ጀመረ። በዕለታዊ ዜናችን ከያዝናቸው ጉዳዮች መካከል አበይት ርዕሶችን እናስቀድም። የኢትዮጵያ አየር ኃይል መቀለ በሚገኘው የትግራይ ቴሌቪዥን ስርጭት ማስተላለፊያ ላይ የቦምብ ጥቃት ፈጽሟል ተብሏል። ህወሓት ጀምሩታል በተባለው ድጋሚ ባገረሸው ጦርነት ዙሪያ የተለያዩ መረጃዎች እየወጡ ነው። በዚህም የኢትዮጵያ ሰራዊት እየወሰዳቸው ስላሉ እርምጃዎች የወጡ አዳዲስ መረጃዎች ተሰምተዋል። እነዚህን መረጃዎች ወደ እናንተ እናደርሳለን። በተያያዘም የኢትዮጵያ መንግስት በትግራይ በተለያዩ ወታደራዊ ኢላማዎች ላይ እርምጃ እንደሚወስድ በማስታወቅ ለትግራይ ህዝብ አንድ ማስጠንቀቂያን አስተላልፏል። የፌዴራል መንግስቱ ከሚወስደው እርምጃ ጋር ተያይዞ ለትግራይ ህዝብ የሰጠውን ማስጠንቀቂያ እንነግራችኋለን። ስትራቴጂካዊውን የዙብል ሰንሰለታማ ተራሮችን በተመለከተ የተለያዩ መረጃዎች እየተሰሙ ነው። የዙብል ተራራ በህወሓት ታጣቂዎች ተይዟል የሚሉ መረጃዎች በአንድ በኩል፣ የለም የዙብል ተራራ አሁንም ድረስ በጥምር ጦሩ ቁጥጥር ስር ይገኛል የሚሉ መረጃዎች ደግሞ በሌላ በኩል እየተሰሙ ነው። በዙብል ተራሮች ዙሪያ ከወሎ ህብረት አመራሮችና ከተለያዩ አካላት እየወጡ ያሉ መረጃዎችን እንመለከታለን። ጀርመን ህወሓትን አጥብቃ ኮንናለች። ጀርመን ህወሓት የፈጸመውን ድርጊት አጸያፊ ስትል ኮንናለች። የህወሓት አፍቃሪ ናቸው የሚባሉት የዩኤስኤድ ኃላፊ ሳማንታ ፓወርም ህወሓት ላይ ወቀሳን ሰንዝረዋል። የተመድ አመራሩ ማርቲን ግሪፊትስ በበኩላቸው የህወሓትን ተግባር በወቀሱበት ንግግራቸው ውጤቱ አስከፊ ሊሆን ይችላል ሲሉ አስጠንቅቀዋል። ሁሉንም በዜናችን አካተናል። በተያያዘም ህወሓት እየደረሰበት ስላለው ዓለም አቀፉ ግዘት የሰጠውን ምላሽ የምንመለከት ይሆናል። ውድ ቤተሰቦቻችን፣ እነዚህንና ሌሎችን በዝርዝር የያዝናቸውን ጉዳዮች ወደ እናንተ እናደርሳለን። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። ኢትዮጵያ የገጠሟትን ፈተናዎች ለመሻገር በምታደርገው ጥረት የሚዲያና ኮሚኒኬሽን ዘርፉ መዋቅራዊ ሂደቱን በጠበቀ አግባብ የተቀናጀ የመረጃ ፍሰትና ስርጭትን መከወን ይጠበቅበታል አለ የመንግስት ኮሚኒኬሽን አገልግሎት። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የፌዴራልና የክልል የሚዲያና የኮሚኒኬሽን ዘርፍ ዓመታዊ ጉባኤ መክፈቻ ላይ እንዳሉት የኮሚኒኬሽን አገልግሎት ባለፉት 10 ወራት የመንግስትን መረጃ ለህብረተሰቡ በማድረስ ረገድ በሚዲያና ኮሚኒኬሽን ዘርፍ የተሻለ ስራ ሰርቷል ብለዋል። ለሁለት ቀናት የሚቆየው ጉባኤው የ2014 የመንግስት ኮሚኒኬሽን አገልግሎት እንዲሁም የክልልና የፌዴራል ተቋማት ስራ ዘመንን አፈጻጸም እንዲሁም የ2015 ዓመት የስራ አፈጻጸም ክንውንን ለውይይት የሚያቀርብ ነው ተብሏል። በጉባኤው በህዝብ ተወካዮች ምክር ቤት የህግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱና የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉን ጨምሮ የፌዴራልና የክልል የሚዲያና የኮሚኒኬሽን ተቋማት የስራ ኃላፊዎች መታደማቸው ተዘግቧል። ኢትዮጵያዊነት የዜጎች ማስከበሪያ ድርጅት ዳግም በሰሜን ኢትዮጵያ ጦርነት መቀስቀሱ እንደሚያሳስበው ገልጿል። ድርጅቱ ባወጣው አጭር መግለጫ ዳግም ጦርነት መቀስቀሱን አውግዟል። በግጭቱ ውስጥ የተሳተፉ አካላትም ወደ ሰላማዊ ውይይት እንዲመጡ አሳስቧል። ከዚህ በተጨማሪም በግጭቱ ውስጥ የተሳተፉ ሁሉም አካላት የንጹሐንን ዜጎች ህይወትና ሰብአዊ መብት በመጠበቅ የበኩላቸውን ኃላፊነት እንዲወጡ ጥሪ አቅርቧል። ህወሓት በራያ ግንባር በጀመረው ትንኮሳ በርካታ ታጣቂዎች መገደላቸውን ተከትሎ የታጣቂዎቹን አስክሬን በማከማቸት መንግስት ንጹሐንን እየጨፈጨፈ ነው የሚል ፕሮፓጋንዳ ለመስራት እየተዘጋጀ ነው ተብሏል። በአሸባሪነት የተፈረጀው የህወሓት ቡድን በራያ ግንባር በራሱ በጀመረው ትንኮሳ በርካታ ታጣቂዎቹ ተገድሎበታል ተብሏል። ታዲያ ይህ ቡድን አስክሬኖቹን ወደ መሆን እያከማቸ መሆኑን ለመረጃው ቅርበት ያላቸው ምንጮች አረጋግጠዋል ተብሏል። ይህንን የተመለከቱ በርካታ የከተማው ነዋሪዎችም ሁኔታው በጣም እንዳስፈራቸውና በከተማው ውርውር የሚሉ የቡድኑ አመራሮችም የህዝቡን ፍርሃት አይተው ሁኔታው እያሳሰባቸው መሆኑን ታዛቢዎች ገልጸዋል ተብሏል። የህወሓት ቡድን በሁለት ቀናት ውጊያ ይህን ያህል ታጣቂ ከሞተበት ከሳምንት በኋላ ምን ሊያጋጥመው ይችላል የሚል ስጋትም እየተንጸባረቀ ነው ይላል መረጃው። ነገር ግን ቡድኑ መሆኒ ላይ ስለሰበሰበው አስክሬን አንድም ሰው በቡድኑ ሚዲያም ሆነ በማህበራዊ ሚዲያ መረጃ እንዳያሰራጭ ማስጠንቀቁም ነው የተነገረው። በሽብርተኝነት የተፈረጀው ቡድን አስክሬኖችን በሚገባ ካመቻቸ በኋላ ከመሆን ይወጣ ባለ ስፍራ በጅምላ ቀብሮ መንግስት ሲቪሎችን በግፍ ገደል የሚል የውሸት ፕሮፓጋንዳ ለመስራት ሊጠቀምበት ነው የሚሉ መረጃዎችን የወጡት። ለዚሁም እንዲያግዘው የቡድኑ የሚዲያ አካላት በጥቂት ቀናት ውስጥ መሆኒ ላይ የሚካሄድ ዝግጅት ስለሚኖር ተገቢውን ዝግጅት አድርጉ የሚል መመሪያ ተላልፎላቸዋል ተብሏል።
ማርቲን ግሪፊትስ ውጤቱ አስከፊ ሊሆን ይችላል እያሉ ነው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ከትላንት በስቲያ በትግራይ ክልል መቀለ ከሚገኘው የዓለም ምግብ ፕሮግራም ከመጋዘን ውስጥ በኃይል የነዳጅ ታንከሮች መወሰዱን መስማታቸው እጅግ እንደረበሻቸው ገልጸዋል። የነዳጅ ታንከሮቹ 12 መሆናቸውንና 570 ሺህ ሊትር ነዳጅ መያዛቸውንም አክለዋል። ነዳጁ ተመድና አጋሮቹ በከፋ ሁኔታ ውስጥ ላሉ ሰዎች አስፈላጊ ድጋፍ ለማድረግ የሚረዳ መሆኑን አመልክተዋል። ያለዚህ ነዳጅ ሰዎች ያለ ምግብ፣ ያለ ድጋፍ ሰጪ ንጥረ ነገሮች፣ ያለ መድኃኒትና ሌሎች ወሳኝ አስፈላጊ ነገሮች ይቀራሉ ነው ያሉት። የተመጣጠነ ምግብ እጥረትና የምግብ ዋስትና ጦት እየተባባሰ ባለበት በዚህ ወቅት ውጤቱ አስከፊ ሊሆን ይችላል ሲሉም አስጠንቅቀዋል። ይህን መሰሉን ድርጊት አወግዛለሁ ያሉት ግሪፊትስ የሰብአዊ እርዳታ አቅርቦቶች በመላው ኢትዮጵያ ሊጠበቁ ይገባል፣ የሰብአዊ እርዳታ ማደናቀፍ መቆም አለበትም ሲሉን የተናገሩት። ከዚህ በተጨማሪም በትግራይ የባንክ የመብራትና ሌሎች መሰረታዊ አገልግሎቶች እንዲመለሱ የጠየቁ ሲሆን ይህ በክልሉ ያለውን የሰብአዊ ሁኔታ ለማሻሻል አስተዋጽኦ እንዳለው አስረድተዋል። በሌላ በኩል የህወሓት ወዳጅ ናቸው የሚባሉት ሳማንታ ፓወርም ይህንን በአሸባሪነት የተፈረጀውን ቡድን ስርቆት አውግዘዋል። ሳማንታ ፓወር በተረጋገጠው የትዊተር ገጻቸው ላይ ነው ህወሓት ለሰብአዊ እርዳታ የሚሆኑትን የሰረቃቸውን ነዳጆች እንዲመልስ የጠየቁት። የጀርመን መንግስት ደግሞ የህወሓትን ተግባር አጸያፊ ሲል ኮንኖታል። ጀርመን ከዓለም ምግብ ፕሮግራም መጋዘን ህወሓት የፈጸመውን በኃይል የነዳጅ ክምችት የመውሰድ ድርጊትን አጸያፊ ስትል ኮንናለች። የጀርመን መንግስት በሰሜን ኢትዮጵያ ለአምስት ወራት የዘለቀው የተኩስ አቁም ስምምነት መጣሱና ጦርነቱ እንደገና መጀመሩ በእጅጉ እንዳሳዘነው ገልጿል። በግጭቱ ውስጥ ያሉ ሁሉም አካላት አሁኑኑ መሳሪያቸውን አስቀምጠው ወደ ተኩስ አቁም በፍጥነት መመለስ አለባቸው ብሏል። ግጭቱ ሊፈታ የሚችለው በድርድር ጠረጴዛ ብቻ ነው ያለው የጀርመን መንግስት የአፍሪካ ህብረት የማሸማገል ጥረቶችን አሁንም መደገፉን እንደሚቀጥልና ይህም ስራ አሁን መጠናከር እንዳለበት ነው ያስረዳው። የትግራይ የአማራና የአፋር ህዝብ በቂ ስቃይ ደርሶበታል ያለው የጀርመን መንግስት ሴቶችና ህጻናትን ጨምሮ በጣም ብዙ ንጹሐን ዜጎች ህይወታቸውን አጥተዋል ወይንም ለከባድ የሰብአዊ መብት ጥሰት ሰለባ ሆነዋል ሲልም ያክላል። ግጭቱ ከጀመረበት ጊዜ አንስቶ በመቶ ሺዎች የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡ መገደዳቸውን፣ ሚሊዮኖችም በረሃብ እየተሰቃዩ መሆናቸው ነው የጀርመን መንግስት ያወሳውም። ከዚህም ዳራ አንጻር ህወሓት አስቸኳይ ህይወት አድን ሰብአዊ እርዳታን ለማከፋፈል የሚውል ነዳጅን መውሰዱ አጸያፊ ነው ሲል ወቅሷል። ህወሓት ያበደርኩትን ነዳጅ መልሼ የወሰድኩኝ እንጂ አልዘረፍኩም አለ። የዓለም ምግብ ፕሮግራም WFP ከመቀለ ተሰረቀ ባለው ነዳጅ ጉዳይ ላይ በዋና ዳይሬክተሩ ዴቪድ ባዝሊ በኩል በሰጠው ማብራሪያ ከትላንት በስቲያ ጠዋት የተዘረፈው ነዳጅ በቅርቡ በዓለም ምግብ ፕሮግራም ተገዝቶ ከመሰረቁ ጥቂት ቀናት በፊት መቀለ የደረሰ መሆኑንና የታጠቁ ቡድኖች ወደ ዓለም ምግብ ፕሮግራም ግቢ በኃይል ገብተው እንደሰረቁት አስረድቷል። በዚህም ያለ ነዳጁ ምግብ፣ ማዳበሪያ፣ መድኃኒትና ሌሎች አስቸኳይ ድጋፎችን ድርጅቱ በመላው ትግራይ ሊያደርስ እንደማይችል ገልጾ የትግራይ ባለስልጣናት በአስቸኳይ የነዳጅ ክምችቱን እንዲመልሱ አሳስበዋል። ከወራት በፊት ከ600 ሺህ ሊትር በላይ ነዳጅ ለዓለም ምግብ ፕሮግራም አበድር ያለው ያለው ህወሓት ታዲያ በነበረን ስምምነት መሰረት ያበደርኩትን ነዳጅ መልሼ የወሰድኩኝ እንጂ ዘረፋ አልፈጸምኩም ሲል አስተባብሏል። ስትራቴጂካዊውን የዞብል ሰንሰለታማ ተራራን በተመለከተ የተለያዩ መረጃዎች እየተሰሙ ይገኛሉ። በአንድ በኩል የኢትዮጵያውያን ጥምር ኃይል የህወሓትን ታጣቂዎች በመደምሰስ በአሸባሪነት የተፈረጀው ቡድን የዞብል ተራራን ለመቆጣጠር ያደረገውን ጥረት አክሽፈውታል እየተባለ ነው። በሌላ በኩል ግን የኢትዮጵያ መከላከያ ሰራዊት የዞብልን ስትራቴጂካዊ ተራራ ሙሉ ለሙሉ ለህወሓት አስረክቦ እሱ በተለመደው ስልታዊ ማፈግፈግ ወደኋላ ሸሽቷል የሚሉ ወቀሳዎች እየተሰሙ ነው። አክቲቪስቱ ዘመድኩን በቀለ በኦሮሞ አመራሮች የሚመራው የኢትዮጵያ መከላከያ ሰራዊት የዞብልን ስትራቴጂካዊ ተራራ ሙሉ ለሙሉ ለህወሓት አስረክቦ እሱ በተለመደው ስልታዊ ማፈግፈግ ወደኋላ ፈርጥጧል ብሏል። አሁን የዞብል ተራራና አካባቢው በህወሓት ቁጥጥር ስር ውሏል ነው የሚለው አክቲቪስቱም። የዞብልን ሰው ቀየውን ለቆ እየወጣ ነው ሲልም አክሏል። በተኩለሽ የሚሰማው ነገርም ጥሩ አይደለም በማለትም ጭምርም። የወሎ ህብረት ሊቀመንበሩ ያሲን መሐመድ አሊ በበኩሉ እየመረረንም ቢሆን ጦርነቱ ተጀምሯል፣ የራያ ቆቦ ዞብልና ቆላማ ቀበሌዎች የጦርነቱ ክፉ ሰለባ ሆነዋል ሲል አስነብቧል። ወላጆቻችን ሳይቀሩ ለድጋሚ መፈናቀልና እንግልት ተዳርገዋል ያለው የወሎ ህብረት ሊቀመንበሩ ምርጫው አንድና አንድ ብቻ ነው፣ ከሀገር መከላከያ ጋር በአንድነት በአንድ ልብ አብሮ በመቆም መታገል ያስፈልጋል ሲል በማህበራዊ ትስስር ገጹ ላይ አስነብቧል። ከዚሁ ጋር በተያያዘ በተቃራኒ የሚወጡ መረጃዎች ደግሞ የዞብል ተራራ በህወሓት ታጣቂዎች ተይዟል የሚለው መረጃ ሐሰት ነው እየተባለ ነው።
የዞብል ተራራ በህወሓት ታጣቂዎች ተይዟል የሚለው መረጃ ሐሰት መሆኑ ከስፍራው ተረጋግጧል የሚለው የአክቲቪስቱ ዋሱ መሐመድ መረጃ ነው። እስካሁን ይህ አካባቢ በጥምር ጦሩ ቁጥጥር ስር ይገኛል ብሏል። ዞብል ተራራ፣ ተኩለሽና ሌሎች አካባቢዎች በጥምር ጦሩ ቁጥጥር ስር ይገኛሉ ሲል ነው አክቲቪስቱ ያስነበበው። ከዚሁ ከህወሓት ጋር እየተደረገ ባለው ፍልሚያ የሚወጡ ሌሎች መረጃዎች ደግሞ የህወሓት ኃይል በያሉ አዋሳኝ አካባቢ ሽንፈት አጋጥሞታል ተብሏል። የአፋር ህዝባዊ ሰራዊት በትግራይና አፋር አዋሳኝ ያሉ አካባቢ ላይ በአሸባሪነት የተፈረጀውን ቡድን ደምስሶታል ተብሏል። በሌላ በኩል ደግሞ ህወሓት በግዳን ወረዳ በወትወት ግንባር አሰልፎት ከነበረው ኃይል በመቀነስ በአሽኳና ወይንም የቀረጥና አራግዛ በሚባሉ ስፍራዎች በእግር አንቀሳቅሶ በቀይ አፈርና በተክሎች ካለው ግንባር ኃይል በመቀላቀል ጫና ለመፍጠር እየሞከረ መሆኑንም የሚያሳዩ መረጃዎች ወጥተዋል። ከዚህ በተጨማሪም በተኩለሽ በኩል ገደባ በሚባል ቦታ ላይ በአሸባሪነት የተፈረጀው ቡድን አካላት እየተንቀሳቀሱ ነው የሚሉ መረጃዎች ተሰምተዋል። ህወሓት ወደ ድርድር እንዲመጣ የትግራይ ህዝብ ጫና እንዲያደርግ የመከላከያ ሚኒስትሩ ጥሪ አቀረቡም። ህወሓት የጀመረውን ጦርነት አቁሞ ወደ ሰላማዊ ንግግር እንዲመጣ የትግራይ ህዝብ ጫና እንዲያደርግ የመከላከያ ሚኒስትሩ አቶ አብርሃም በላይ ጥሪ አቅርበዋል። ሚኒስትሩ በይፋዊ ፌስቡክ ገጻቸው ላይ ባሰፈሩት ጽሑፍ የትግራይ ጉዳይ ይመለከተናል የሚሉ ምሁራን፣ ዲያስፖራዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩና ህወሓት ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ የተቻላቸውን ሁሉ ማድረግ አለባቸው ብለዋል። ከሰላም አማራጭ ውጭ የሚኖረው ማንኛውም አማራጭም የተረፈንን ህይወት አካልና ንብረትን የሚያሳጣን ካለፈው ጦርነትን በባሰ ከፍ ወዳለ ኪሳራ የሚጠለን ነው ሲሉም ነው አቶ አብርሃም በላይ የገለጹት። ጦርነት ህዝባችን ሊያገኛቸው የሚገቡ የመንግስት አገልግሎቶች በፍጥነት ምላሽ እንዳያገኙ፣ ተጀምረው የነበሩ ሰብአዊ እርዳቶችም ያለመደነቃቀፍ በፍጥነት እንዳይዳረሱ ከማድረግ አልፎ የህዝቡን ችግር ባጠረ ጊዜ መፍትሄ እንዳያገኝ የሚያደርግ ነው ሲሉም ስጋታቸውን አስነብበዋል። የኢትዮጵያ አየር ኃይል የትግራይ ቴሌቪዥን ስርጭት ማስተላለፊያ ላይ የቦምብ ጥቃት ፈጽሟል ተባለ። የኢትዮጵያ አየር ኃይል አውሮፕላኖች በትግራይ ዋና ከተማ መቀለ ላይ ከሰዓታት በፊት የትግራይ ቴሌቪዥን የስርጭት ማስተላለፊያ ላይ የቦምብ ጥቃት መፈጸማቸውን የሚያሳይ መረጃ ወጥቷል። በሌላ በኩል የኢትዮጵያ መንግስት የተመረጡ ታርጌት ወታደራዊ ስፍራዎችን ብቻ በመምረጥ ነው እያጠቃ ያለም እየተባለ ነው። ህወሓት ደግሞ በአዲስ መልክ እየተከተለ ያለው ሩሲያ ከዩክሬን ጋር ባደረገችው ጦርነት ስሩ ዩክሬን ስትጠቀምበት የነበረውን የማታለያ ዘዴ ነው እየተባለ ነው። ለምሳሌ ያህልም ታጣቂዎችን ከሲቪል ህዝብ መሀል ጋር ቀላቅሎ መቀመጥ፣ የሙት ቪዲዮና ምስል አዘጋጅቶ ጥቃት ሲፈጸም ህዝብ አለቀ ማለት፣ እንዲሁም ሌሎች ስትራቴጂዎችን እየተከተሉ ነው ተብሏል። እግሩን ያጣ ወጣት ሳይቀር በውጊያው ፈንጂ አምካኝ ተደርጎ እንዲሳተፍ የሚያደርገው ህወሓት በምን አእምሮ ነው ስለ ሰብአዊነት የሚያወሩ የሚሉ አንዳንድ አስተያየት ሰጪዎችም እየተሰሙ ነው። በሌላ በኩል የኢትዮጵያ መንግስት ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም እንዲያመጣው ጠይቋል። መንግስት ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም እንዲያመጣው የጠየቀው ዛሬ አርብ ነሐሴ 20 ባወጣው መግለጫ ነው። በመንግስት ኮሚኒኬሽን በኩል በወጣው መግለጫ ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱ በሮችን ሁሉ እየዘጋቸው ነው ተብሏል። መግለጫው አክሎም የመከላከያ ኃይሉ የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ይገኛል ሲልም ጠቁሟል። የፌዴራል መንግስቱ ለህወሓት ጸረ ሰላም እብሪት ናቸው ያላቸውን ወታደራዊ አቅሞች ኢላማ ያደረገ እርምጃም ወስዳለሁ ማለቱ ተሰምቷል። በመሆኑም በትግራይ የሚገኙ ዜጎች የህወሓት ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎችም እንዲርቁ አሳስቧል። ይህ የመንግስት ማሳሰብ የመጣው ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም ያምጣው ካለ ከደቂቃዎች በኋላ መሆኑን የተሰማው።